السلام عليكم ورحمة الله وبركاته ودنا يتكبراتشو يا خالي تيو بيت سبوتش اندامنو لاتشو اندامنا مشتاتشوال سلام تايبا يالاتشو باتي الرس واندماتشو خالي محمد ابو اميراني زاري انقدي من نقانيو بجدا كتمانو يا الله بسم الله من قداتشن يوتان زاري دمو يا بيت سبقانن زي هناك يالك مخاليت يا الله استغوقاتشو انقدي زاري انام ودا عند بوتال اسكيتا كتاتلو نيت اندامنيل እንጋብዛችኋለን ማለት ነው። ዘና ፈታ በሉ። ዛሬ እንጆይ ታደርጋላችሁ፣ ዝናናላችሁ። ጅዳ እንዴት እንደሆነ እናስጎበኛችኋለን። ታያያችኋል። በነገራችን ላይ ትንሽ ዛሬ ሞቃል መሰለኝ አየሩ። ለማንኛውም ተከታተሉ። ወደ አዶቲ ሬስቶራንት ነው። ቢስሚላህ ተወከልን አለላህ። ጅዳ ሙቀት አልተቻለም እንዴ? አባቴ ያለ ሼክ አቡ ኻሊድ ይባላል። እናቴ ደግሞ ኮሃላለች ሙ ኻሊድ። እዛ ደግሞ ሐምዛ ታናሼ ነው። ዳ ከተማ በነገራችን ላይ ዘግናለ። በጣም ይሞቃል። በነገራችን ላይ በጣም ይሞቃል ተሚገባው በላይ። እንግዲህ ምን ሄደው ወደ አዶት ሬስቶራንት ነው። እስኪ ደግሞ ጅዳን ጎብኝት እናረጋለን። ዛሬ ያለችን ጊዜ አጭር ነች። እንዝናናለን። እኛ ጋር ትዝናናላችሁ፣ ትደሰታላችሁ። ለቤታችን አዲስ ከሆናችሁ ላይክ ሼር ሰብስክራይብ በማድረግ የደወል ምልክቷን በመጫን ቤተሰብ ይሁኑ። ቪዲዮአችንን ከወደዱት ላይክ ያድርጉ፣ ካልወደዳችሁትም ላይክ አድርጉ። እናም ዛሬ ያው እንግዶቼ ናቸውና አባቴ አሉ እኔ ጋር። ጅዳን እንግዲህ እናሳያችኋለን። ምን እንትለዋለን አባት መልእክት? አሰላሙ አለይኩም ወራህመቱላሂ ወበረካቱ። የኻሊድ ተከታታዮች እንዴት ናችሁ? አማን ናችሁ ወይ? ያ ሰላም እና አልሐምዱሊላህ። እና ሁላችሁም በእያላችሁበት አላህ ይጠብቃችሁ፣ አላህ ሰላም ያርጋችሁ። በጣም ደስ የሚል መልእክት ነው። ኢንሻአላህ እስኪ ደግሞ ወደ አዶቲ ሬስቶራንት እየሄድን ነው። እግረ መንገዳችንን እንዳይደብራችሁ ዘና ፈታ እያልን እያወራን እየተጫወትን ለመሄድ ነው። درسናል አዶት ማለት በጉራገኛ እናት ማለት ነው። በነገራችን ላይ የእናት እንጀራ የእናት ማዕድ ይሉታልና እስኪ እንግዲህ እንቀምስላችኋለን። ከዚህ በፊትም እንዳያችሁት በርግጥ ያው ቤተሰብ ጋር እንደሞ አሚራ ጋር መተናል፣ አሚን አይመኒታ ጋር መተናል። አሁን ደግሞ ቤተሰቦቼን ይዤ መጥቻለሁ፣ አዶትን አስጎበኛችኋለሁ። በነገራችን ላይ አዶት ሬስቶራንት አዲስ ከሆናችሁ ሻርሄራ ይገኛል። ተቃጡ ማሲቲና ለፍ ብላችሁ ሻርሄራ ላይ ቆንጆ በየአይነት ምግብ ቤት አላችሁ። ሁሉም የተለያየ አይነት ምግብ አለ። ኑና ተዝናኑ። ለብቻዎትም መምጣት ከፈለጋችሁ፣ ባለቤቶትም ጋር ልጆችም ጋር መምጣት ከፈለጋችሁ ፋሚሊ ሴክሽን የሚባል የቤተሰብ ክፍል አለ። በኢትዮጵያ ባህል በኢትዮጵያ እያንዳንዱ ካልቸር ዘና ፈታ ብለው ጥሩ ማዕዳቸውን ቀምሳችሁ ትመለሳላችሁ። ለማንኛውም እንግዲህ ወደ ውስጥ ልንገባ ነው፣ ይከታተሉ። እንጀራ መንገድ ያለ ሼክ ሐምዛ ቢስሚላህ الرحمن الرحيم። ያው እንግዲህ አበላል እንግዲህ ላሳያችሁ እንዴት እንደሆነ። ቢስሚላህ ሐምዛ ከቀየጠ የበላኝ ሐምዛ ከቀየጠ ሐምዛ የበላኝ
ከዚህ ባለፈው በዚህ መልኩ ነው እንግዲህ አይመን ያሸነፉት። አሸነፉት እኮ ወላሂ። ጤና አዳም አቡ ይሆንልህ? ጤና አዳም ፈልጋለሽ? ጤና አዳም ጤና አዳም ይባላል። በጣም ብዙ እንትኖች አሉ። ጤና አዳም በጣም كيف عجبك القهوة؟ والله ما شاء الله كويس. وش عجبك من القهوة؟ ارفع صوتك عشان نسمع. كان الدم هذا. وش كيف اضاف طعم كذا نكهة للبن؟ ايوه ما شاء الله ما شاء الله. يعني انت دحين القهوة لحاله احسن ولا لا مع دي الدم؟ سبحان الله. تدري انه علاج؟ አልহামዱሊላህ እንግዲህ ካዶት ሬስቶራንት ጨርሰናል። ምግባቸው በጣም ቆንጆ ነበር። ያው እኔ እንኳን ብዙ ጊዜ መጥቼበታለሁ፣ ብዙ ጊዜ ቤት ሰርጋ መጥቻለሁ፣ ግን እና አባቴ ለመጀመሪያ ጊዜ ነውና አባቴ እንዲታየው። አላ ማሻአላ ተባረከላ። ሬስቶራንታቸው ደስ የሚል ቦታ ነው። ቦታው መስጥሩ ቦታ ነው፣ ሰተር ያለ ቦታ ነው። ጫጫታ የለውም። ከዛ ማሻአላ ደስ የሚል ቦታው ራሱ ለአይላ የሚመቸው ጥሩ ነው። ለአይላ የሚመቸው ቦታ ነው። አገር ያስታውሳል። ማሻአላ በጣም ኢትዮጵያን አስታውሰኝ። ቡናውም የቡናው ዝግጅት ራሱ ሳሩ የጨፌው ምናምኑ በጣም ደስ ይላል። አቶ ካላፊያ እስኪ ኢንሻአላ እንግዲህ አሁኑና እንግዲህ ተመገቡ። እንዳያችሁት ነው ምግብ ቤቱ። هذا كم 24 كانال ነፋዘር ደካከማቸው ነው ሆቴል አርፈዋል። እንግዲህ ደሞ እስኪ ጎረምሳ አለ ኔጋ። ጎረምሳው ሰላም ነው? ፒስ ነው? አማን ነው? ጀለሲ እንዴት ነሽ? ጠይቢን ነው። አዲስ አበባ ስትሄድ ምን ለምዶ ቋንቋ ነው ይሄን በደንብ ማውራት አለብን። እስኪ አውራቸው በአማርኛ። ፒስ ነው? ሰላም ነው? በቃ ይሄን ብቻ ነው የምችለው። እኔ በቃ እንግዲህ ያው ሸኹ ጋር ቅድም እንዳያችሁት በርገር ቦታ ላይ ገብተናል። እስኪ እንኛው ይያል ነው በርገራቸው እንዴት ነው? እንጃ ያው እኔ ብዙ በርገር አልወድም። ሁለት ሶስት ምናምን ለመቅመስ አለ። በርገር እኮ ለሰው ልጅ ጡረቴ ነው፣ ጥሩ አይደለም። መክሳት የፈለገ ግን ይባላል መክሳት። መክሳት የፈለገ በርገር ይብላ ይላል። በተለይ ራት ላይ በርገር በልተ መክሳት የፈለገ ሰው እውነቴ ነው የምላችሁ፣ የኔ ምክር ሰው መክሳት የምትፈልግ በርገር ብላ። ምክንያቱም በርገር እኔ ብዙ ጉድ ያለው መስላችሁ እስካሁን አብሬያችሁ የቆየሁት እኔ ወንድማችሁ ኻሊድ መሐመድ አቡ አሚራ፣ እንዲሁም መላው የቤተሰቦች አካሎች ዛሬ በጅዳ ከተማ እየተዝናናን እየተጫወትን ነበር ያለው። ይህንን ደግሞ ለእናንተ ለማሳየት አስበን ነበር። ያው ትንሽ ካለውን ጊዜ አንጻር አልተመቸም። የተወሰነውን ፓርት ቆርጠን አሳይተናችኋል። ዘናፈታ እንደምትሉ አንጠራጠርም።
ቪዲዮውን ከወደዳችሁት ላይክ ሼር ሰብስክራይብ በማድረግ የቤታችን አካል ይሁኑ ካልወደዳችሁትም ደግሞ ላይክ ማድረጋችሁን ስለምከሰርት ነገር የለም በዚህ አጋጣሚ ሁላችሁንም ላላብ ይወዳችኋለሁ ኢራት የሼክ ምርጫ ነው እኔ መወስደው ማቆቦታ አለ በርገር ምናም ስላልኝ እሳቸው ጋር ነው ያለው እንዴት ነው والله ምርጥ ነው ተመችቷል والله ምርጥ ነው አሪፍ ነው ያላ እሳቸው እንግዲህ አማርኛ እየተለማመዱ ይህ የናንተው ካሊቲው ነው በሌሎች አጀንዳዎች ተመልሰን መጣለን ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ